የስምምነት እንትኖች ናቸው። ሌተር ኦፍ አፖይንትመንት ፎር ስቱደንት ቮለንተሮች ስቱደንት ቮለንተር ሰርቲፊኬት አፖን ኮምፕሌሽን ኦፍ ኢንፎርሜሽን ኤንድ ኤዱኬሽን ትሬኒንግ ሰርቲፊኬት ፎር ጋይዲንግ ስቱደንት ቮለንተርስ ፎቶ ኦፍ ስቱደንት ቮለንተርስ የቮለንተር ተማሪዎች ፎቶ ዲያሪ ዶኔትድ ባይ አን ኤክስ ስቱደንት ቮለንተር። እነዚህ የተለያዩ ማቴሪያሎች ናቸው። ይሄ ደግሞ ስቱደንት ቮለንተርስ ኮሪያን ፍላግ የሰሩትን የኮሪያን ፍላግ ያሳያል። ይሄ ደግሞ ኮሪያን ጃፓንስ ቮለንተር ስቱደንት ሶልጀርስ ኬፖች ናቸው። እንደገናም ደግሞ እነዚህ የሪሊክስ ኦፍ ኮሪያን ጃፓንስ ቮለንተር ስቱደንትስ የተለያዩ እንትኖች ናቸው። ይሄ ደግሞ የኢንቾን ላንዲንግስ የሚባል እሱ አካባቢ ነው። on September 15 September when the majority of North Korean forces had been concentrated along the Nokdong River, South Korean and UN forces staged landings at Incheon to recapture Seoul. With the success of Incheon landings, South Koreans and UN forces turned the tide of the war. ወደ ያጠቋቸው ቦታዎችን እየያዙ እንደተመለሱ ነው የሚያሳየን። እነዚህ ሜዳሊያዎች ናቸው። የዩኤስ ሲልቨር ስታር ሜዳል አዋርድ ቱ ኔቪ ዩን ጃንኩ ፓርቲሲፔትድ ኢን ዘ ላንዲንግ ኦፍ የተሸለመው ነው። ይሄ ደግሞ ዴይሊ ኮምባክት ሪፖርት ኦፍ ሮክ ሜሪን ሪፖርት የሚጽፉባቸው መዝገቦች ቦታዎች ናቸው። ይሄ ደግሞ የባይኖኩላር ዩዝድ ባይ ዘ ፈርስት ሮክ ኮማንዳንት የተጠቀመበት ባይኖኩላር ነው ማለት ነው። ኢንቾን ላንዲንግ ተርንድ ዘ ታይድ ዎር ይህንን ይመስላል። ይሄኛው ሆል ደግሞ በቀጣይ የምናየው ቅድም እንዳሳየናችሁ በመጀመሪያ ሶልን እንዴት አድርገው መተው ቦታውን ባንዲራቸውን እንደሰቀሉ አይተን ነበር። አሁን ግን ድጋሚ የሳውዝ ኮሪያ እና የዩኤን ጥምር ፎርስ ጥቃት አድርጎ ሁሉንም ነገር አሸንፎ እየተመለሰ መጥቶ የሶልን ከተማ መጥቶ እንዴት እንደያዘና አጠቃላይ የራሳቸውን ባንዲራ እንዴት አድርገው እዚህ እንደሰቀሉ እነዚህ የሰሜኖች የራሳቸውን ባንዲራ ሰቅለው የነበረበትን ቦታ አስለቅቀው ተቆጣጥረው የራሳቸውን ባንዲራ እንዴት እንደሰቀሉ ሪከቨሪንግ ኦፍ ሶል ነው። ሶልን እንዴት አድርገው መልሰው አጥቅተው እንደያዙ የምናይበት ክፍል ነው። ባጭሩ እዚህ እንመለከታለን ማለት ነው። ያው እዚህ ጋር የተወሰነ ደግሞ ማሳየት የምንፈልገው ቅድም ስናይ እንደነበረው ፍሪደም ነጻነት በምንም አይነት ሁኔታ ያው በነጻ ሊገኝ አይችልም። ይሄ ቅድም እንዳልኳችሁ ሶልን ድጋሚ ሲያዝ በእንደዚህ አይነት ሁኔታ ግን ብዙ መስዋዕትነት እንደተከፈለ ብዙ ሰዎች እንዳለቁ ብዙ
ብዙዎች ያው በአመፅም በምንም ብዙ ማለቃቸውን ነው የሚያሳየው። ዲዩሪንግ ዘ ኖርዝ ኮሪያን ፎርስስ ኦኩፔሽን ኦፍ ሶል በተለይ ሶል ደግሞ ሲያዝ ሜኒ ሲቪሊያንስ ሰፈርድ ብዙ ሲቪሊያኖች ያው ሰፈር አድርገዋል። አኮዜሽን አት ዘ ፒፕልስ ኮርት ፎርስድ ድራፍት ኤንድ ኪድናፒንግ ኢንቱ ኖርዝ ኮሪያ ኪድናፕ ተደርገዋል። አዝ ዘ ሪዛልት ሲቪሊያንስ አዝ ዌል አዝ ሜኒ ሊፍቲስት ሁ ድሪምድ ኦፍ አን አይዲያል ሶሳይቲ ተርንድ አጌንስት ኮሚኒዝም በጣም ያው በኮሚኒዝም ላይ አጌንስት ሆነው ነበር፣ ግን ብዙ መከራ ብዙ ችግር ማየታቸውን ነው የምናየው። ፒፕልስ ኮርት ኤንድ ስላውተር ኦፍ ዘ ኢኖሰንት ፒፕል as soon as North Korea captured Seoul, they executed right-wing supporters, wealthy people, civil servants, religious leaders, and family members of the ROK military and police at the People's Court, accusing them of being reactionaries. በቃ እናንተ ተቃዋሚ ናችሁ የኛን ነገር አትፈልጉም በማለት ብዙዎች ያው መከራ አይተዋል። forced draft and kidnapping North Korean forces drag more than 100,000 young people ከመቶ ሺህ በላይ የሚሆኑ ወጣቶችን to the battlefields to supplement troop strength and mobilized the elderly as laborers. During their retreat from Seoul, they took 3,000 people including key personnel and intellectuals to North Korea. ወደ 83,000 የሚሆኑ ህዝቦችን በተለይ ኢንቴሌክቹዋሉን ምኑን ደግሞ ወደ ኖርዝ ኮሪያ ይዘው ሄደዋል። ያው ፈጽሞ አገሪቱ እንዳታንሰራራ ማለት ነው። ኮንፊስኬሽን ኦፍ ፉድ ኤንድ ሊሚትድ ራሽንስ ስንመለከት ኖርዝ ኮሪያንስ ቼክድ ኤንድ confiscated the food of each household after the capture of Seoul. They promised food rations, but most civilians except the families of Labour Party members were on the verge of starvation. Some people joined the North Korean forces to survive. የግዴታ ራሽኑን መስጠት የምንችለው ምግብ ማግኘት የምንችሉ ያው እኛን ሰፖርት የምታደርጉ ነው ለኛ ከኛ ሳይድ የምትሆኑ ናቸው በማለት ብዙዎች ሰፖርተር ያልሆነ እነሱን በወቅቱ ያካሄዱት የነበረውን ነገር ያልደገፈ በጣም ተርበዋል። የሚመገበው ምግብ አልነበረም፣ ፈጽሞ የሚሰጧቸው ነገር አልነበረም እና በተለያየ መንገድ እንደምትሰሙ ጦርነት እንደዚህ አይነት በርካታ የሆኑ አስከፊ ገጽታዎች እንዳሉት ነው የምንመለከተው። ሰዎች በእንደዚህ አይነት ሁኔታ ያው ብዙ ሁሉም ጋር የምታዩት ብዙ በርካታ ሰዎች ናቸው። ቦታውን ይጎበኛሉ፣ ያያሉ፣ ይህንን ታሪካቸውን በደንብ እንትን ይላሉና ሃይላይት ለመስጠት ያክል እንደዚህ መመልከት እንችላለን። በወቅቱ የነበሩት የመነጋገሪያዎች ታይፕራይተሮች መጻፊያዎች ናቸው። ይህንን ማየት ይቻላል። ይሄ ሪካርደር ኤንድ ኢንስትሩመንትስ ዩዝድ ባይ ዘ ሮክ ኢንፎርሜሽን ኤንድ ኤዱኬሽን ቡሌቲን ትምህርት ለመስጠት መረጃዎችን ለመስጠት ይጠቀሙበት የነበረ የሪካርዲንግ ማሽን ነው ማለት ነው በጦርነቱ ጊዜ። ይሄ ደግሞ የታይፕራይተር ካሜራ ኤንድ ሙቪ ካሜራ ዩዝድ ባይ ሮክ ኢንፎርሜሽን ኤንድ ኤዱኬሽን ታይፕራይተሮች ይጠቀሙበት የነበረው ታይፕራይተሮች ካሜራዎች በወቅቱ የነበረው ይህን ይመስላል ማለት ነው። 그때는 다 어려워가지고 다 도와주지 않아요. 이게 ኮማንደርስ ኦፍ ዘ ኮሪያን ዎር የኮማንደሮቹ ሆል ነው ደግሞ ይሄ።
진짜 사람 같지? በአጭሩ how did commanders lead their armies during the Korean War? The Korean War was tracked by the North Korean forces surprise attack into South Korea and ended with an international armistice ነው የተጠናቀቀው። The two Koreans engaged in combat under their respective tactics in battlefield, assisted by UN forces and Chinese Communist forces who intervened later in the civil war according to the strategic order from Washington and Moscow. አጠቃላይ ዲቪዥን እንዴት መጣ፣ ፕሪ ዎር እንዴት ነበር፣ ኤርሊ ፔሪድ ፍሮም ዘ አውትብሬክ ቱ ዘ ዲፌንስ አሎንግ ናክዶንግ ሪቨር፣ እዚህ ውስጥ ደግሞ ያለው ሚድል ፔሪድ ፍሮም ኢንቾን ላንዲንግ ቱ ካውንተር አታክ እንዴት እንደነበረ የሚያሳየን ነው። ሌት ፒሪድ ፍሮም ትሩስ ቶክስ ቱ አርሚስ እንዴት እንደነበረ ነው እዚህ የምናየው። እነዚህ በክሮኖሎጂካል ሁሉም መቀመጡን ነው ማየት ይቻላል። ቅድም እንዳልኩት የኮማንደሮቹ የኮሪያን ዎር ኮማንደሮች እዚህ እንመለከታለን። ኮማንደርስ ኦፍ ዘ ኮሪያን ዎር The Korean War was tracked by the North Korean forces surprise invasion. Attackers sat down in the morning. በጠዋቱ እንዴት አድርገው አታክ እንዳደረጉ were represented by Kim Il-sung, Stalin, Mao Zedong, while the defenders of freedom were represented by the President Salman Rhee and General MacArthur, as well as commanders from 16 nations worldwide. ኮማንደሮቹ እነዚህ ናቸው።